አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። 11 የአሜሪካን ሴናተሮች በኢትዮጵያ ያለው ሁኔታ ስጋት ገብቷቸው አዲስ ረቂቅ ህግ ትላንት ይፋ አድርገዋል። ረቂቅ ህጉ ለኢትዮጵያውያን የነጻነትና የዲሞክራሲ ኃይሎች መልካም ዜና ነው ተብሏል። የአሜሪካው እጩ ፕሬዝዳንት ተወዳዳሪ የነበሩት ሴናተር ማርኮ ሮቢዮን ጨምሮ 11 ሴናተሮች ረቂቅ ህጉን እንዳዘጋጁት መረጃዎች ያሳያሉ። በዚህ ጉዳይ ላይ ፕሮፌሰር አለማየሁ ገብረ ማርያም የፖለቲካ ሳይንስ ምሁር የህግ ጠበቃና የህገ መንግስት ጉዳዮች ባለሙያን አነጋግረናል። ከዚህ በፊት ለህግ መወሰኛ ምክር ቤቱ የቀረበውን ኤችአር 2003 የተሰኘውን ሰነድ በተመለከተ የፕሮፌሰር አለማየሁ ገብረ ማርያም ሚና ይጠቀሳል። በዚህ ትላንት በተዘጋጀው ረቂቅ ሰነድ ላይ አነጋግረናቸዋል። ከሜሪላንድ ሴኔተር ቤን ካርደን ይባላል። ከዋሽንግተን ስቴት ማሪያ ካንትዌል እና ፓቲ ማሪ የምትባላለች። ከማሳቹሴትስ ኤድ ማርቲ ይባላል። ከዴላዌር ክሪስ ኩንስ ይባላል። ከኒውጀርዚ ባብ መነንደዝ ይባላል። ከቨርማንት ደግሞ የታወቀው ፓትሪክ ሌሂ አለ። በነገራችን ላይ ሴኔተር ፓትሪክ ሌሂ በኢትዮጵያ ሰብአዊ መብት ላይ ብዙ የታገሉ ሰው ናቸው። ብዙ አንዳንድ ደብዳቤዎችን ጽፏል። ረቂቅ ሀሳቡም ያቀረቡ ሰው ናቸው፣ የሚከበሩ ሰው ናቸው። ከሚነሶታ ደግሞ ሴኔተር አል ፍራንከን አሉ። ከኢሊኖይ ደግሞ ሴኔተር ዲክ ደርበን እና ከሚነሶታ እንደገና ሴኔተር ኤሚ ክሎቡከር ትባል አሉ። በጠቅላላ 11 ናቸው። እንግዲህ ዋና የዚህ ሪዞሉሽን ወይም የመፍትሄ ሀሳብ ያቀረበው ሀሳብ ምንድን ነው? ዋና ነጥቦቹ ምን ምን ናቸው? በእኔ አስተያየት የሬዞሉሽኑ የተወሰኑ ነገሮች አሉበት ብዬ አምናለሁ። አንደኛ ደግሞ ይህንንም ስንነጋገር ማስረጃውን እየጠቀስኩ ላስረዳ እችላለሁ። አንደኛው በእኔ አስተያየት ሬዞሉሽኑ የተጠቀሱት ነገሮች የዘዋትን ወንጀል ዝርዝር ብዬ ጠቅሳቸዋለሁ። ማለትም የተሰጡትን ነገሮች ግልጽ በሆነ መንገድ አስቀምጦታል። በሁለተኛ ደረጃ ደግሞ ሬዞሉሽን ውስጥ አዝማሚያውና አነጋገሩ ወይም አጻጻፉ የኦባማ አድሚኒስትሬሽን ስራውን እንዳልሰራና በተለይ ደግሞ በሰብአዊ መብት ላይ ተገቢውን መቆጣጠርና ተገቢውን መከታተል እንዳላደረገ ግልጽ በሆነ መንገድ ያስቀምጠዋል። በሶስተኛ ደረጃ ደግሞ በዚህ ከቀጠለ ምናልባት ህግ ረቆ ይህን እነዚህን ነገሮች ለማስተካከል እንሞክራለን የሚል አይነት ስሜት ነው። ለምሳሌ በመጀመሪያው ደረጃ ወንጀል ዝርዝሩን ያልኩን የሚደግፍ ማስረጃ ከጽሁፉ ላይ አንዳንድ ነገሮች ልናነሳ እንችላለን። ለምሳሌ ብንል አንደኛ የኢትዮጵያ ውስጥ የዲሞክራሲ ስነ ስርዓት እየቀነሰ እየጠበበ እየወረደ እየመነመነ እየሄደ ነው ይላል። ይህንንም የሚያደርገው ያለው መንግስት ነኝ የሚለው አካል ነው። በዛ ላይ የሚጠቅሱት ደግሞ ኢህአዴግ የተባለው ፓርላማውን 100% አሸነፍ ብሎ ተቀናቃኝም የለም ብሎ የማይመስል አይነት ድለላ ፈጽሟል ይላሉ። ሶስተኛ ደግሞ የአሜሪካ የውጭ ጉዳይ አመታዊ ሪፖርት አለ፣ ሂውማን ራይትስ ሪፖርት የሚባል። በዛ ላይ የሚደረገው ወንጀልና ሰብአዊ መብት ረገጣ በሙሉ በዝርዝር ተካሂዷል፣ ከዛም ደግሞ ተረጋግጧል ማለት ነው። ማስረጃው በእጃችን አለ፣ እነዚህ ወንጀሎች እንደሚፈጸሙ እናውቃለን ይላል። በአራተኛ ደረጃ ደግሞ ያለው መንግስት ነኝ የሚለው አካል አላግባብ አሸባሪ ህግ የሚባለውን እየተጠቀመ ህገወጥ ስራና በተለይ ደግሞ የተቃዋሚዎችን መብት፣ የሰብአዊ መብት ተሟጋቾችን፣ የሲቪል ሶሳይቲ የሚሰሩትን እነሱን በተገቢ የሆነ ህጋዊ ስራቸውን እንዳይሰሩ አሸባሪ እያለ እያሰረ እያንገላታ እያወናበደ ኢሰብአዊ የሆነ ድርጊት እንደሚፈጽም እና በዛ ላይ ደግሞ ጋዜጠኞችን ማሰር፣ ማጉላላት፣ ማስጨነቅ፣ ማዋከብ የመሳሰሉትን ነገሮች እንደሚፈጽም አረጋግጠናል ይላል። በስድስተኛ ደረጃ ደግሞ ኦሮሚያ ውስጥ ትልቅ እልቂት መፈጠሩን በማስረጃ አረጋግጠናል ይላሉ። ስለዚህ ይህንን ለሬዞሉሽኑ መንስኤ የሆኑት ነገሮች እነዚህ አይነቶች ሰብአዊ መብት ረገጣዎችና ወንጀሎችን ነው ይላል። ስለዚህ ምንድን ነው ስለዚህ የምናደርገው ይለውና የሚጠቀሙት ቃል ራሱ ከንደም ይላል ወይም እናወግዛለን ነው። የተደረጉትን አሁን የጠቀስኳቸውን ነገሮች በሙሉ ሴኔቱ ሴኔተሮቹ እናወግዛለን በተለይም ይሉና ዝርዝር ይሰጣሉ። ዝርዝሩ ላይ አንደኛ ይሉና ሰላማዊ ሰልፎች አገባብ ያለው መንግስት ነኝ የሚለው አካል ኃይል ተጠቅሞ ጨፍጭፏቸዋል፣ አሰቃይቷቸዋል፣ መብታቸውን እንዳይጠቀሙ አድርጓል ይላል። ሁለተኛ ደረጃ ጋዜጠኞችን፣ የፖለቲካ መሪዎችን፣ የሰብአዊ መብት ታጋዮችን አስሯል፣ አንገላቷል። እነዚህን የመሳሰሉትን ያደረጋቸውን ስርዓቶች በሙሉ እናወግዛለን ይላል። ቃሉ የሚጠቀመው ያው ከንደም ማለት ነው፣ እናወግዛለን ነው። የአሸባሪ ህግ ብሎ አላግባብ ሰብአዊ መብት የሚገፍበትን ተቃዋሚዎቹን፣ ብዙሀንን መጨምደል፣ ጨፍጨፍ የመሳሰሉትን ነገር በጠቅላላ እናወግዛለን ይላል እና እነዚህን የመሳሰሉትን የተደረጉትን ወንጀሎች በሙሉ እናወግዛለን እና እዛ ላይ ደግሞ ጥሪ ያቀርባል
ኢትዮጵያ መንግስት ነኝ ለሚለው አካል የተወሰኑ ጥሪዎችን ያቀርባል። አንደኛው ጥሪ ምንድነው? ካሁን በኋላ ህገወጥና አላግባብ ኃይል በህዝብ ላይ እንዳይጠቀሙ እናስተነቃለን እንጠይቃለን ይላል። ኦሮሚያ ውስጥ የተደረገው ግድያና ልቂት ታማኝ በሆነ መልኩ እንዲመረመርና እውነቱ እንዲጣራና እንዲወጣና ጥፋቱን የሚያደርጉ ወንጀሉን የፈጸሙ ሰዎች በህግ ፊት እንዲቀርቡ ጥሪ እናደርጋለን ይላል። ሶስተኛ ደረጃ ላይ ደግሞ የፖለቲካ እስረኞች በጠቅላላ እንዲፈቱ የሚል ጥሪ ያቀርባል። አራተኛ ደረጃ የሰላማዊ መሰብሰብ መብት እንዲከበር፣ የህዝቡ ህገ መንግስታዊ መብት እንዲጠበቅ፣ እነዚያን የመሳሰሉትን ነገሮች ያለው መንግስት ነኝ የሚለው አካል እንዲመዘግብና እንዲረዳና በስራ ላይ እንዳይውል ጥሪ ያደርጋል። ደግሞም በሌላው በኩል ደግሞ የልማት ስራ እንደዚህ የሚባሉትን ነገሮች ግልጽ በሆነ መንገድ በመደባበቅ ሳይሆን ከህዝቡ ጋር በመነጋገር ሳይደበቅ የውጭ የእጅ ስራ የውስጥ ስራ ምናምን እንዳይሰራና በተለይም ደግሞ በልማት ስም የህዝብ መሬት እንዳይነጠቅና ህዝብ እንዳይፈናቀል ጥሪ እናደርጋለን ይላል። በተጨማሪም ደግሞ የሲቪል ድርጅቶችን የሚወነጅሉ ህጎች ያሉት እንዲነሱና የሲቪል ድርጅቶች በሰፊው ደረጃ ተስፋፍተው በሀገሪቷ ውስጥ በሰብአዊ መብት፣ በሲቪል ሶሳይቲ በመሳሰሉት ነገር እንዲሰማሩ እንዲፈቀድላቸውና እነዚህ ጨቋኝ የሆኑ የድንጋጌዎች ከስራ እንዳይውሉና በነጻነት የሲቪል ሶሳይቲ ድርጅቶች እንዲሰሩ ጥሪ እናቀርባለን ይላል። ለአሜሪካ መንግስት አካል ደግሞ የተወሰነ መልክቶች ሬዞሉሽኑ ውሳኔው ይልካል። በተለይም በውጭ ጉዳይ ሚኒስትሩ እና በዩኤስኤአይዲ የሆነችው ሰው የተወሰነ መልክት ልከዋል። የሚለው ምንድን ነው? የአሜሪካን እርዳታ የሚሰጠውን እነዚህ ጉዳዮች እነዚህ ወንጀሎች እየተፈጸሙ ባሉበት ጊዜ እና ስቴት ዲፓርትመንትም በአመታዊ ሪፖርት እንደተረጋገጡ ሁሉ የሚደረጉትን ነገሮች እስካሉ ድረስ የውጭ ጉዳይ ሚኒስትሩ ለኢትዮጵያ የሚሰጠውን እርዳታ ያየውና ተመጣጣኝ እርምጃ እንዲወስድ ማድረግ ያስፈልጋል። ምክንያቱም የአሜሪካን የታክስ ከፋዮች ገንዘብ ኢትዮጵያ ውስጥ ወንጀል እንዲፈጸምበት አንፈልግም ነው ነገሩ፣ አስተያየቱና አመለካከቱ ማለት ነው። ስለዚህ የውጭ ጉዳይ ሚኒስትሩ ይህንን ነገር እንዲያጠነውና የሚሰራውን ወንጀል ተመልክቶ ምናልባት የአሜሪካን መንግስት የሚሰጠውን እርዳታ ምን አይነት እርምጃ እንደሚያስፈልገው እንዲያጣራ እንጠራለን ብሏል፣ ወይም እንነግራለን ብሏል። በዩኤስኤአይዲ ደግሞ የሴኔተሮች የሚጠቁሙት ምንድን ነው? እስካሁን ድረስ ዩኤስኤአይዲ ምንም ብቃት ያለው ስራ እንደሌለ አድርገው ነው የሚናገሩት። ይህም ስል ምን ማለት ነው? ዩኤስኤአይዲ በአሁኑ ጊዜ የዲሞክራሲና ሰብአዊ መብት ጥበቃ ፕሮግራሞች በደንብ አድርጎ እንዲያዘጋጅ እና እንዲሰማራ ማድረግ አለበት። ምክንያቱም እስካሁን የሰራው ስራ አጥጋቢም አይደለም እና ምንም ውጤታማም አይደለም። ስለዚህ በዚህ ነገር ላይ ዩኤስኤአይዲ ጠንከር ብሎ እንዲሰራ ምልክት እንሰጣለን። እንደምታስታውሰው ሁሉ ባለፉት ሁለት ሳምንታት እኔ በዩኤስኤአይዲ ላይ ሁለት ጽሁፎች አውጥቻለሁ። የመጀመሪያ ጽሁፍ የዩኤስኤአይዲን አስተዳዳሪ ጌል ሴት የተባለችን ስለ ኢትዮጵያ ረሃበት በተናገረችን ንግግር ላይ ጠበቅ ያለ ጥያቄዎች አቅርቤባት መልስ እንድሰጠኝ አድርጌ ያ መልሶ አጥጋቢ ስላልሆነ ጉዳዩ ወደፊት እንደሚቀጥል፣ ዋናው ጭብጡ ምንድን ነው እዚህ ላይ ረሀብ የለም ኢትዮጵያ ውስጥ እንደው የምግብ እጥረት በረሀብ ቸንፈር አይመታም እና ውሸት የሆነ ጠቅላላውን አጭበርባሪና አወናባጅ የሆነ ነገር ነው የሚናገሩት። ይህንንም በሰፊው ዘብዘቤ በአማርኛም ተተርጉሞ ጽሁፌ አልሜሪያም ዳት ካም በሚባለው ቦታ ላይ ይገኛል። በብዙ ቦታም ሌላ ቦታ ይገኛል። ነገር ግን በተለይ በዩኤስኤአይዲ ላይ የሚሰራውና ዩኤስኤአይዲ መንግስት ነኝ ከሌላ አካል ጋር በሚሰራው ላይ በተለይ ደግሞ በሙስና በኩል የበለጠ ጥያቄ አቅርቤባቸዋሉ። ለረሀብ ተብሎ የሚሰጠው ገንዘብ የሚሰጠው እርዳታ በሙሉ የት ነው የሚደርሰው? ምን መጠንቀቂያ አለ? ምን አይነት ስነ ስርዓትስ አለ? አሁን በፊት በቂ ማስረጃዎች አሉ ያለው መንግስትና የተወካዮቹ በሙሉ ያንን ገንዘብ የተወሰነውን ያህል ወደ ኪሳቸው እያስገቡ ህገወጥ በሆነ መንገድ የአሜሪካን እርዳታ ሌላ ነገር ለፖለቲካ መሳሪያ በማድረግ ራሳቸውን መጠቀም በማድረግ ተጠቅሞበታልና ይሄ ነገር እንዳይደቀም በአሁኑ ጊዜ ምን አይነት ጥንቃቄ ይደረጋል የሚል ጥያቄ ለጌል ስሜት አቅርቤላት ነበረ እና ለእሱ በቂ ነው ሳሰጠችኝም፣ ግን ጥያቄውን እንደገና ይጠየቃል። እንዳስፈላጊ ደግሞ በተጨማሪም ጥያቄ ተደጋግሞ ይቀርባል። ለዚህም መልስ በቂ መልስ እንደምናገኝ ተስፋ እናደርጋለን ማለት ነው። አድማጮች ከፕሮፌሰር አለማየሁ ገብረ ማርያም ጋር ያደረግነው ቆይታ ሰፊ ነው። ኋላ ላይ በካሳሁን መደበኛ ስርጭት ላይ ታገኙታላችሁ።
በዚሁ የዛሬውን ስርጭት እናበቃለን። መሳይ መኮንን ነበርኩ ከቀሪ የኢሳት ሬዲዮ ዝግጅቶች ጋር መልካም ቆይታም ጤና ይስጥልኝ።